ሐሰተኛ ሰነድ በመጠቀም ከሚሰራበት ተቋም ከአንድ ሚሊዮን ብር በላይ የሚገመት ንብረት በመሸጥ ገንዘቡን ወደ ራሱ የባንክ አካውንት ያስገባ ግለሰብና ንብረቱን ገዝተዋል የተባሉ ሰዎች በቁጥጥር ስር ዋሉ። ረዳት ሳጅን መልካሙ ዜና ተጨማሪ አለው። ተጠርጣሪው ወንጀሉን ፈጽሟል የተባለው በየካ ክፍለ ከተማ ወረዳ 8 ለም ሆቴል ተብሎ በሚጠራው አካባቢ በሚገኝ ተቀጥሮ በሚሰራበት ድርጅት ውስጥ ነው። የግል ተበዳይ ጉዳዩን ለፖሊስ ካሳወቁ በኋላ የምርመራ ስራ መጀመሩን የጠቀሱት የየካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ስንታየው ይምራለም ግለሰቡ ከሚሰራበት የማስተዋቂያ ስራ ድርጅት ውስጥ የተመረቱ ማይካዎችን በመሸጥና የሽያጭ ገንዘቡን ወደ ራሱ የባንክ ሂሳብ አስገብቶ ወደ ድርጅቱ አካውንት ያስገባ በማስመሰል ለግል ተበዳይ ሐሰተኛ ሰነድ መስጠቱን ተናግረዋል። ተጠርጣሪው በቁጥጥር ስር ከዋለ በኋላ ከ500,000 ብር በላይ የሚገመት ንብረት ከሸጠበት ማስመለስ እንደተቻለም ዋና ሳጅን ስንታየው ተናግረዋል። ተጠርጣሪ የሆነው በቦሌ ማስታወቂያ ስራ ድርጅት ውስጥ ተቀጥሮ እየሰራ ያለ ለስራ በተሰጠው የኮምፒውተር ላይ ብዛታቸው የኢትዮጵያ ንግድ ባንክ 6 ሰነዶች፣ የአዋሽ ባንክ ብዛታቸው 05 ሰነዶችን በማዘጋጀት በኮምፒውተሩ ላይ ሐሰተኛ ስክሪንሾት በማድረግ ወደ ግል ተበዳይ ወደ ሆነው ወደ ቦሌ ማስታወቂያ ድርጅት ውስጥ አካውንት ውስጥ 1,292,200 ብር መግባት እያለበት ተከሳሽ ግን ወደ ራሱ አካውንት ገንዘቡ እንዲገባ በማድረግ ነው እንደዚህ አይነት በማታለል ወንጀል እየፈጸመ ያለው። በዚህ መሰረት ንብረቶቹን በጉለሌ ክፍለ ከተማ ወረዳ 9 አካባቢ በምሪት በማስመለስ ብዛቱ 56 ለማስታወቂያ አገልግሎት የሚሉ ማይካ ንብረቶችን ያስመለስን ሲሆን ዋና ወንጀል ፈጻሚንም የሚያስራ ሰርተናል። ሐሰተኛ ሰነዱን ያዘጋጀው ሸሻጊዎችንም የሚያስራ ተሰርቷል። ተቋማትም ሆኑ ግለሰቦች የሚቀጥሯቸውን ሰራተኞች የተሰጣቸውን ኃላፊነት በትክክል እየተወጡ ስለመሆኑ መከታተልና ሊፈጸሙ የሚችሉ ወንጀሎችን አስቀድሞ በመከላከል የድርሻቸውን መወጣት እንደሚጠበቅባቸው መርማሪው መልእክታቸውን አስተላልፈዋል።